سلام تريست لن لتهاموس هدار خايا هولت هولت شي أسرع مستامتا مرت يأيتو بيانيغا لتهوي يادا دي سيناو جزان لاتشو متنال عبراتشون قويو با والا قازون كرامو وردا أسرع عند نسوان زيغوش مجد لاتشو تسمى بروميا كلل مسراك والا قازون با كرام وردا تاتاكيوش ماكسن يولت بكفتو توكس أسران سووش اندقى الدلو كاين مسكروش مسماتون تاكسو دوش فلز اقبال با تاتاكيوشنا بمنجز خيلوش مكاكل با تكايدا جيتشت يا منجز يزتا خيلوش عبالات امر مجد لاتشون عين مسكروش مناغراتشو زينا منشو تاكسوال با شوش يميكو ترو يا كبابي نواروش كا تاتاكيوشو تقات لماملت كا منورات ያቾ ተፈናቅሏልም ተብሏል በምስራቅ ወለጋ ጉትት ከተማና አካባቢው የጸጥታ ችግር በኦሮሚያ ክልል ምስራቅ ወለጋ ጉትን ከተማና አካባቢው በተከሰተ የጸጥታ ችግር የሰው ህይወት መጥፋቱና በሺዎች የሚቆጠሩ ቀያቸውን መልቀቃቸው ተገለጸ የጉትን አጉራባች ሆኖ በኪራሙ ወረዳ ማክሲም ለጧት 2 ሰዓት ገደማ አንስቶ በረበረው ከፍተኛ ተኩስ ቁጥር በውል ያልታወቁ ሰዎች መጎዳቱና ቤቶች መቃጠላቸው ከስፍራው ዜና ምንጩ ጠቅሷል በሰላም እጦት ምክንያት በወለጋ ዞን ውስጥ ከ700 ሺህ በላይ ህዝብ ከቤት ንብረቱ ተፈናቅሎ በተለያዩ አካባቢዎች እንደሚገኙ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት በቅርቡ ባወጣው ዘገባ አመላክቷል የወለጋ ተፈናቃዮች በባህር ዳር ከተማ ከጥቅምት ወር የመጀመሪያ አንስቶ ከአራት ጊዜ በላይ ጥቃቶች የደረሱባት የምስራቅ ወለጋ ዞን ኪራሙ ወረዳና ጉተን ከተማ አሁን በአካባቢ የሚስተዋለው የሰላም መደፍረስ በስጋት ምክንያት ወደ ሌላ ከተማ እየሸሹ እንደሚገኙ ለዜና ምንጩ አስተያየታቸው የሰጡ ነዋሪዎች ጠቁመዋል በጉትን ካለፈው ሳምንት አርብ ህዳር 16 ቀን 2015 ዓ.ም ተመረጀ ጀምሮ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው መፈናቀላቸውን አብራርቷል እልባት ያላገኘው የምስራቅ ወለጋው ኪራሙ ወረዳ አለመረጋጋት ከ52000 በላይ የተፈናቀሉ ሰዎች የሚገኙባት የምስራቅ ወለጋ ዞን ኪራሙ ወረዳ ማክሰኞ ዕለት ጠዋት በጀመረ ተኩስ በሰውና ንብረት ላይ ጉዳት መድረሱ ተገልጿል ክረሙ ወረዳ በተደጋጋሚ ጥቃት የደረሰባት ከተማ ስትሆን በወረዳው የሚኖሩ የአማራ ተወላጆች በሚደርሱበት ጉዳት የሸኔ ታጣቂዎችና ጽንፈኛ ፋኖ ያሉትን ቡድን ይወነጅላሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ኦነግ ሸኔ በጫካ ውስጥ ያለ ሽፍታ ብቻ ሳይሆን በመንግስት መዋቅር ውስጥ ያሉ ግለሰቦች ጭምር ይደገፋል በማለት መጠቆሙ ይታወሳል የህወሓት ታጣቂዎች ትጥቅ እንዲፈቱ ከፌደራል መንግስት ጋር እየተነጋገሩ ነው የህወሓት ታጣቂዎች ትጥቅ ስለሚፈቱበት ዝርዝር እቅድ የባለሙያዎች ውይይት በሽሬ እየተደረገ ነው ተባለ የህወሓት ታጣቂዎች ትጥቅ ስለሚፈቱበት ዝርዝር እቅድ ከሁለቱም ወገኖች የተውጣጡ ባለሙያዎች በሽሬ ከተማ ውይይት እየተካሄደ እንደሆነ የመንግስት ኮሙኒኬሽን አገልግሎት አስታወቀ ባለሙያዎቹ ከፌደራል መንግስትና ከህወሓት ታጣቂዎች የተውጣጡ እንደሆነ የገለጸው የመንግስት ኮሙኒኬሽን አገልግሎት መግለጫ በፕሪቶሪያው የሰላም ስምምነት መሰረት ኮሚቴው ህወሓት ትጥቅ የሚፈታበት ዝርዝር እቅድ ላይ ከትናንት ህዳር 21 ቀን 2015 ዓ.ም ጀምሮ በሽረ ከተማ ስራው እንደጀመረ ገልጿል በተጨማሪም መግለጫው ኮሚቴው በቀጣይ ቀናት ስራው እንደሚያጠናቀቅ የገለጸ ሲሆን ኮሚቴው የሚያወጣው ዝርዝር እቅድ ትጥቅ የማስፈታት ካምፕ የማስገባትና ተያዥ ጉዳዮች የሚመልስ ነውም ተብሏል የፌደራል መንግስት ከኦነግ ጋር በሰላማዊ መንገድ እንዳይፈታ እያደረገ ነው ተባለ መንግስ በኦሮሚያ ያለው ችግር በሰላማዊ መንገድ እንዳይፈታ እያደረገ ነው ሲል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ገለጸ የፌደራል መንግስ በኦሮሚያ ክልል ያለው ችግር በሰላማዊ መንገድ እንዳይፈታ መንገዶችን እየዘጋ ነው ሲል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ገለጸ መንግስት ኦነግ ሸኔ ብሎ የሚጠራውና በፓርላማ በአሸባሪነት የተፈረጀው ኦነግ ሸኔ ቡድን ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ባሰፈሩት መልእክት የፌደራል መንግስት ችግሩን በሰላማዊ መንገድ ከመፍታት ይልቅ የኃይል እርምጃዎችን አጠናክሮ ቀጥሏል ብለዋል
بودنو بمجلش او منجس باند بكول يهيل رمجاوش ايو سادة باليلا بكول اباغداوشنا يهاجرش مجلشن تتاكمو چگرون بسلام لمفتات اندى ميموكر اياس مسلانو بمالت منجستن وكسوال بورميا كلل يالو چگر بسلاموي منجد اندي فتا غللتن يهونا كال ياسفل لغال ينينم مادرق يمي چلو علما كفو ما برسا بچانو سيلم اونكشني بمجلش اوستو كوال يا إفتري تكلم مينستر أبي أحمد سلا أونكشاني بترجع غامي ببرلمان بتتجاوب جزء أونكشاني ماري ألبانو لويت يماي متشنو ماله تشوي زنكام كازيرسكا غودايغ بتهازا يا إثيوبيا زيغوش لما وراي فتة بارتي إزيما بزي سامن بات أمغلتشا يا شبر بنو يا ميدا كفو جلا سبوج بمنجست مواكر وست منوراتشو مدا كومي توصل ኢትዮ ቴሌኮም የኢንተርኔት መቆራረጥ ችግር እንደሚኖር ገለጸ። ኢትዮ ቴሌኮም የኢንተርኔት አገልግሎት መቆራረጥና በፍጥነት የመቀነስ ችግር ሊያጋጥም ይችላል ሲል አሳሰበ። ኢትዮ ቴሌኮም ለደንበኞቹ ባስተላለፈው መልእክት ከሀገር ውጪ በጅቡቲ በኩል በሚያልፍ የኢንተርኔት መገናኛ መስመር ላይ ባጋጠመ ችግር ባለው ምክንያት የኢንተርኔት አገልግሎቱ ሊቆራረጥ ይችላል ብሏል። ባሁኑ ሰዓት የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ መሆኑን የገለጸ ሲሆን አገልግሎቱ ለማስቀጠል ከፍተኛ ጥረት እየተደረገ መሆኑን ኢትዮ ቴሌኮም አስተውቋል። ኢትዮ ቴሌኮም የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ መሆኑን ገልጿል። ተቋሙ ከሀገር ውጪ በሚገኙ ከፍተኛ ባንድዊድስ ተሸካሚ ዓለም አቀፍ ባህር ጠለቅ የኢንተርኔት መገናኛ መስመሮች ላይ አጋጥሞኛል ባለው ችግር ምክንያት የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ መሆኑን አሳውቋል። አገልግሎቱን በፍጥነት ለማስቀጠል ከአገልግሎት አቅራቢዎቹ ጋር ከፍተኛ ጥረት በማድረግ መሆኑና ደንበኞቹ በትግስት እንዲጠብቁ ጠይቋል። የኢትዮጵያ ነገ ዕለታዊ አዳዲስ ዜናዎቻችን እነዚህ መስሉ ነበር። ጤና ይስጥልን።